እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት የምንማረው የክርስቶስ አካል ስለሆነችው ስለዚህች አስደናቂ ሰማያዊ ቤት ነው። ሕዋስ ሕዋሷ ተቆርጦ በእቶን እሳት ተጥላ በመጋዝ ተሰንጥቃ በመንኮራኩር ተፈጭታ ከክርስቶስ መከራ ተካፍላ ድል አድርጋ በሰማይ ተልኳን የጨረሰችውን እሷን ድል አድራጊዋ ቤተ ክርስቲያን ይሏታል። ከክርስቶስ ጋር የሚኖሩ አምላካቸውን ፊት ለፊት የሚያዩ ከኛ ጋር ደግሞ አንድ የሆኑ ግንስ የማትታየዋ ቤተ ክርስቲያን አካል የሆኑ አመስግናቸው አነጋግራቸው ይልና ያን ጊዜ በቤተ ክርስቲያን አንድነት የምታምን ትሆናለህ ይላል። አይሰሙም ካልክ በቤተ ክርስቲያን አንድነት አታምንም። አያውቁም ካልክ በቤተ ክርስቲያን አንድነት አታምንም። ጠፍተዋል የሉም አይጠቅሙም ካልክ በቤተ ክርስቲያን አንድነት አታምንም። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ናት። በቤተ ክርስቲያኒቱ ውስጥ ያለን ህዋሳት ብልቶች ነን እኔና እናንተ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ ይረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት ለቅዱሳን ሐዋርያት ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት የምንማረው ቤተ ክርስቲያን ስለተባለችው ቤተ ክርስቲያን ስለተሰኘችው ጽኑ የሆነ አንድነት ስለያዘችው የክርስቶስ አካል ስለሆነችው ስለዚህች አስደናቂ ሰማያዊ ቤት ነው ጥቂት የማስጎበኛችሁ። ይህንን ትምህርት ለመማር መነሻ የሆነን በዛሬው ዕለት ከሚታሰቡ
ቤተ ክርስቲያንን ያጸኑ ጽኑ የሆነ ምንፍቅና ይዘው የመጡ ናሪዮስን አውግዘው የለዩ የቤተ ክርስቲያንን አንድነት እንዲቀጥል ያደረጉ ሰለስቱ መዕት 318 ሊቃውንት በጉባኤ ኒቄያ ተሰብስበው ወልድ ፍጡር ነው ያለውን አርዮስን አውግዘው የኢየሱስ ክርስቶስን የባህሪ አምላክነት መስክረው ዛሬ ያለችውን አንዲት ቤተክርስቲያን አስተላልፈው በማቆየታቸው ይህችን ቤተክርስቲያን ጥቂት አስጎበኛችኋለሁ። ብዙ ነጥቦችን ማንሳት ቢቻልም ጥቂቶቹን ለማንሳት ሞክራለሁ። ከመቤታችን ከቅድስት ድንግል ማርያም በጉባኤያቸው ተገኝታ የረዳቻቸው ምስጢር የገለጸችላቸው ከቅዱስ መስቀሉ በረከት ረድኤት ለሁላችንም ያሳትፈን። አሜን። ቤተ ክርስቲያን ማን ናት? ወይም ቤተ ክርስቲያን የምትባለው የትኛዋ ናት? እሷን ከመግለጽ ልጀምር። ሊቃውንተ ቤተ ክርስቲያን ቤተ ክርስቲያንን በብዙ አይነትና በብዙ ጎዳና ይገልጧታል። በብዙ አይነት መንገድም ያስተምሯታል። ቤተ ክርስቲያን የምትባለው የቷ ናት? አንደኛ ቤተ ክርስቲያንን በሁለት መንገድ ይፈቷታል። የመጀመሪያዋ ቤተ ክርስቲያን የሚሏት ድል አድራጊዋና ተዋጊዋ ቤተ ክርስቲያን ብለው በሁለት ይከፍሏታል። ልብ በሉ፣ ድል አድራጊዋ ቤተ ክርስቲያንና ተዋጊዋ ቤተ ክርስቲያን ይሏታል። ድል አድራጊዋ ቤተ ክርስቲያን የሚሏት ተጋድሎዋን የጨረሰችውን በሰማይ ከተወደደው ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መኖር የጀመረችውን አላውያን ነገሥታትን አረማውያንን መናፍቃንን ርኩሳት መናፍስትን አጋንንትን መከራን ሳትሰቀቅ ሕዋስዋሷ ተቆርጦ በእቶን እሳት ተጥላ በመጋዝ ተሰንጥቃ በመንኮራኩር ተፈጭታ ከክርስቶስ መከራ ተካፍላ ድል አድርጋ በሰማይ ተልኳን የጨረሰችውን እሷን ድል አድራጊዋ ቤተ ክርስቲያን ይሏታል። ዘ ቪክትሪየስ ቸርች ይሏታል። አሸናፊዋ ቤተ ክርስቲያን ይሏታል። እሷ ውጊያ የጨረሰች ናት። እርፍ ያለች ናት። በጌታ የሚሞቱ ሙታን ብፁዓን ናቸው። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ተብሎ እንደተጻፈ ርፍ ያሉ ናቸው። ምስጋና ሕይወታቸው የሆነ እነዚህ ድል አድራጊዋ ቤተ ክርስቲያን ትባላለች። ሁለተኛዋ ደግሞ በምድር ያለችው አሁን እኔና እናንተ የምንኖርባት ተዋጊዋ ወይም በውጊያ ላይ ያለችቱ ቤተ ክርስቲያን ትባላለች። ይቺ ሩጫዋን ያልጨረሰች ከአጋንንት ጋር እየተናነቀች ያለች ከርኩሳት መናፍስት ጋር የምትታገል ከኃጢአት ጋር እየተጋደለች ደሟን እያፈሰሰች ያለች ከአላውያን ነገሥታት ከአረማውያን ጋር
በግልጽም በስውርም እየተዋጋች ያለች በውጊያ ላይ ያለች ቤተ ክርስቲያን ነች። ይቺ ዘ ሚሊታንት ቸርች ይሏታል። ተዋጊዋ ወይም በውጊያ ላይ ያለች ቤተ ክርስቲያን ትባላለች። አንደኛ ድል አድራጊዋ፣ ሁለተኛዋ ተዋጊዋ። ሁለተኛዋ የቤተ ክርስቲያን አይነት ደግሞ የማትታየው ቤተ ክርስቲያንና የምትታየው ቤተ ክርስቲያን ብለው ይገልጿታል። ልብ በሉ፣ የማትታየውና የምትታየው ቤተ ክርስቲያን ብለው ይገልጿታል። የማትታየው ቤተ ክርስቲያን የቷ ናት ካላችሁኝ፣ ካሁን ጀምሬ የምጠቅሳቸው ሰባት የቤተ ክርስቲያን ጉባኤ አባላት ናቸው። የማትታይ የምትባለው እሷ ናት። አንደኛ የቅዱሳን መላእክት ጉባኤ እሷ ቤተ ክርስቲያን ናት። መጽሐፍ ቅዱስ እንዲህ ይላል ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 24 ላይ በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ደርሳችኋልና ይላል። ደግሞ አለው በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ደርሳችኋል ይላል። እዩ፣ እኔና እናንተ ክርስቶሳውያን ስንሆን አብረን የምንደርሰው ወደ አእላፋት መላእክት ነው። አመስግነው የሚያርፉ ሲያርፉ የሚያመሰግኑ ምስጋናቸው ረፍታቸው ረፍታቸው ምስጋናቸው የሆኑ ከመላእክት ህብረት ጋር ነው የምንደርሰው። የተወደዳችሁ ኦርቶዶክሳውያን በዕለተ እሁድ ተጋድሏቸውን የጨረሱ ዲያብሎስን ያሳፈሩ ንቁም በበህላዌነ እስክንረክቦ ለአምላክነ ብለው አምላካችንን እስክናውቅ ጸንተን እንኑር ብለው ዲያብሎስን ድል የነሱ አሁን አሁን የማይበድሉ ወደ እነዛ ወደ አእላፋት መላእክት ደርሳችኋል ይላል። ክርስቲያን ስንሆን ስንጠመቅ ወደ ክርስቶስ አካልነት ስንገባ የክርስቶስ ህዋሳትና ብልቶች ስንሆን የተወደዳችሁ ኦርቶዶክሳውያን ከመላእክትም ጋር አብረን መኖር እንጀምራለን። እኛ ኃጢአት አደንዝዞን አይናችንን በደል ይዞት እንጂማ በዚህ ግቢ ብቻ መላእክትን እኮ እናያቸው ነበረ። ምን ያደርጋል በደል ያዘን እንጂ፣ ምን ያረጋል ኃጢአት አደነዘዘን እንጂ አብረውን ያሉ መላእክትን እናያቸው ነበረ። ምክንያቱም መጽሐፍ ቅዱስ እንዲህ ይላል በዚህ በመዝሙር 33 ላይ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ደግሞ ያድናቸዋል ይላል። አብረነን የምንዘምረው አብረነን ማህሌት የምንቆመው አብረነን ጉባኤ የምንታደመው እመሰውያው ስር የኔና የእናንተን ጸሎት ለማሳረግ የእግዚአብሔር መልአክ አለ። ቆርኔሊዮስን ምጽዋትህና ጸሎትህ አረገ ያለው እመሰውያው ስር ነው። ዘካርያስ በተራውጣ ክፍል እጣን ሲያጥን ያበሰረው በእጣኑ ጸሎትን የሚያሳርግለት የእግዚአብሔር መልአክ ነው፣ አብሮን ነው። ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው
ዘውትር በሰማያት ያለውን የእግዚአብሔርን ፊት ያሉላችኋለሁ ይላል መላእክቶቻቸው። ክርስቲያኖች እስከ መቼ ነው አጠገባችን ያለው መልአክን የምናሳዝነው? በኃጢአታችን ሽታ የምናውደው? በበደላችን ክርፋት የምናጥነው? እስከ መቼ ድረስ ነው? አጠገባችን እኮ የእግዚአብሔር መልአክ አለ። አብረን ነው የምንደርሰው። በደስታ ወደ ተሰበሰቡት ወደ አይላፋት መላእክት ደርሳችኋል። ቤተ ክርስቲያን ማለት እቺ ናት። የኔና የናንተ ደግሞስ የመላእክት ህብረትና ጉባኤ ናት። ለዚህ እኮ ነው የሰው ልጅ በጌታችን መወለድ ብስራት ሲያገኝ ታስታውሱ የለ? መላእክትም አብረው እኮ ነው በምድር በሰማይ ሰላም ይሁን ምስጋና ይሁን እያሉ መዘመር የጀመሩት። ቤተ ክርስቲያን በክርስቶስ መወለድ ስትጀመር ነው። አብረን ቤተ ክርስቲያን ማለት ይቺ ናት። የማይታዩ አንድ ቅዱሳን መላእክት ግን አብረንን መላእክት ተናገሩ፣ ይሰሟቸዋል። ሰውን አትናቁ፣ ያስፈርዱባቸዋል። ለምኗቸው፣ ያሰጧቸዋል። ግፍ አትስሩ፣ ያስፈርዱባቸዋል። አጠገባችሁ መልአክ አለላችሁ። ነዋ ሚካኤል መልአክሙ፣ እነሆ ሚካኤል መልአካችሁ አይደል የሚሉን ሊቃውንት። አለላችሁ መልአካችሁ፣ ስትተኙ ቆሞ የሚጠብቃችሁ፣ ስትቀኑ ስትቆሙ ለምስጋና የሚያነቃቃችሁ። ኦጊረስ የተባለ ሊቅ እንደተናገረው እኛ ለምስጋና እጆቻችንን ስንዘረጋ መልአኩም አብሮ እጆቹን ይዘረጋል እንዳለው አብሮ ነው። ይህቺ ናት ቤተ ክርስቲያን። መላእክትን ቆርጠው የጣሉ ምን ቤተ ክርስቲያን ይባላሉ? አንተ አንድ። ሁለተኛስ በአጸደ ነፍስ በገነት ያሉ ቅዱሳን ነፍሳት ቤተ ክርስቲያን እነሱም ጭምር ናቸው። ምንም አረጉ የማይታዩ ለእኛ አሁን በስጋ ድካም ምክንያት የማይታዩ ይሄንን የእግዚአብሔር ቃል ሲናገር ወደ ጻድቃን መንፈሶች ደርሳችኋል ይላል። ድል ወደ ነሱ የሰማይታት ማይበር፣ ወደ አሸነፉ የሐዋርያት ማይበር፣ አጋንንትን ወደ አሳፈሩ የጻድቃን ማይበር ደርሳችኋል። በገነት ያሉ ከክርስቶስ ጋር የሚኖሩ አምላካቸውን ፊት ለፊት የሚያዩ ከኛ ጋር ደግሞ አንድ የሆኑ ግንስ የማትታየዋ ቤተ ክርስቲያን አካል የሆኑ ሌሎችስ ከሞት የተሰወሩ ያልሞቱ በብሔረ ሕያዋን ያሉ የቤተ ክርስቲያን አባላትና ጉባኤ አሉ። እነማን? እነ ቅዱስ ሄኖክ አካሄዱን ከእግዚአብሔር ጋር ስላሳመረ ሞት አልወሰደውም የተባለ ሄኖክ፣ በእሳት ሰረገላ ላይ የተነጠቀ ኤልያስ፣ በመጨረሻው ዘመን መጥተው ሰማዕትነት የሚቀበሉ ሌሎችም ቅዱሳን ምን ያሉ? በብሔረ ሕያዋን የሚኖሩ እነዚህስ የቤተ ክርስቲያን ጉባኤ። ሌላስ? ከወንጌላውያን ቅዱስ ማቴዎስ፣ ከባታውያን ቅዱስ ሆሲማስ ያያቸው ኃጢአትን የማይሰሩ አንዳንድ ሺህ ዓመት እየኖሩ የሚያርፉ ቅዱሳን፣ እነዚህ በብሔረ ብፁዓን የሚኖሩ ደግሞ አሉላችሁ። ብዛታቸው እኮ ልዩ ነው ወገኖቼ። እነዚህ በብሔረ ብፁዓን የሚኖሩ አራተኞቹ ናቸው። አምስተኞቹስ? በገጸ መሬት ያሉ ግን የተሰወሩ ስውራን አሉ። እኔና እናንተ መካከል የሚመላለሱ ግን የተሰወሩ አሉ። ግን ማናቸው?
ኃጢአት ስላበዘዘን፣ በደል ስላደነዘዘን፣ ክፋት አይናችንን ስለጋረደብን የተሰወሩብን ግን በመካከላችን የሚመላለሱ አሉ። ክርስቲያን ሆኑና ቼክ አድርጓቸው። በእውነት ላንዳንዶች ይገለጣሉ። እነዚህ አምስተኞቹ ናቸው በየገዳማቱ ራሱ ባወቀ የሰወራቸው። እንዴት ያሉ ለባል ያልሰገዱትን 7000 ሰዎች ለኔ አስቀርቻለሁ እንዳለ እግዚአብሔር ለራሱ ያስቀራቸው ሰዎች አሉ። በየጢሻው ስር ይወደቁ በየፍርክታው ስር ያሉ ግን እኛ ማየት ያልቻለው በበደላችን ምክንያት አሉ። እነዚህ አምስተኞች። ስድስተኛውስ ከሰው የተለዩ ግሁሳን፣ ከገጸ ሰብ ተለይተው ሚኖሩ፣ ከኔና ከናንተ ደግሞ ተለይተው ሚኖሩ ደግሞ አሉ። አንዴ ገነት አንዴ ምድር ላይ የሚመላለሱ ለሊት ላይ ገነት ደርሰው የሚመጡ እንደነ ሄራኒ አይነት ሴቶች አሉ። ቅዱሳት አንስታሉ። ለሊት ገነት ደርሳ ስትመጣ ገዳሙ በማዓዛው ይታወዳል። ገዳማውያኑ ይጨነቃሉ። ምንድነው የሚሸተን ይላሉ። ሷቴ ገነት ደርሳ እየተመለሰች እኮ ነው። ግን ትለያለች ከሰው ወጣ ትላለች፣ አትታይም። ስድስቱ የማይታዩ ናቸው ወገኖቼ። የማትታየዋ ቤተ ክርስቲያን ዘ ኢንቪዚብል ቸርች ይሏታል። የምትታየዋስ እኔና እናንተ ነና። ከሰባቱ የቤተ ክርስቲያን ጉባኤያት፣ ከሰባቱ የቤተ ክርስቲያን ህብረት እኛንን የምንታይ፣ የማይታዩቱ ግን በጣም ብዙ ናቸው። ወዳጆች እንኳን በሰማይ በምድር እንዳሸዋ በዙ፣ ብቆጥራቸው እንዳለ በጣም ብዙ ናቸው። እቺስ የምትታየዋ ቤተ ክርስቲያን የማን? የኔና የናንተ ዘ ቪዚብል ቸርች የምትታየዋ። ምሁራን ምን ይላሉ መሰላችሁ? የማትታየዋ ቤተ ክርስቲያን 80% ናት። የምትታየዋ ቤተ ክርስቲያን ግን 20% ናት። ክርስቲያኖች የምትበልጠው የቤተ ክርስቲያን ጉባኤና የምትበልጠው የቤተ ክርስቲያን ህብረት የማትታየዋ ናት ወገኖች፣ ብዙ። ለዚህ እኮ ነው አይላፋት ወደ ጻድቃን መንፈሶች ወደ በኩራት ማይበር እያለ የሚጠቅሳቸው እኮ እነዚህም ነው። በጣም ብዙ ወገኖቼ፣ በጣም ብዙ፣ በጣም ብዙ። እዩ፣ እኛ በስጋዌ እነርሱ በነፍስ በገነት ያሉ፣ እኛ መንገድ ላይ ያለን እነሱ የጨረሱ፣ እኛ በእምነት የምንመላለስ እነሱ በማየት የሚኖሩ የተወደደ አምላካቸውን ፊት ለፊት የሚያዩ ምንኛ የታደሉ። እኛ በተስፋ እነሱስ ተስፋቸው ተፈጽሞ ያሉ ሕያዋን የሆኑ። መጽሐፍ ቅዱስ እንዲህ ይላል፣ ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ እንጂ የሙታን አምላክ አይደለም ይላል። ሞተዋል የሚሉ የቤተ ክርስቲያን ጉባኤ አባላት አይደሉም፣ አይደሉም። አንዳንድ ነገሮችን ስለ ቤተ ክርስቲያን ሁለቱን ጠቀስኩላችሁ። ሶስተኛው ደግሞ እንዲህ ይላሉ አንዳንድ ምሁራን ሊቃውንት፣ የላይኛዋና የታችኛዋ ቤተ ክርስቲያን ይላሉ። የላይኛዋ በሰማይ ያለችቱ፣ የታችኛዋስ እኛ። እና እንዴት ይገልጿታል መሰላችሁ? በአንድ ቤት ጣራ ስር ያለን የላይኛውና የታችኛው ደርብ፣ ሰከንድ ፍሎር እና ፈርስት ፍሎር ልትሉ ትችላላችሁ። ግን እግዚአብሔር በሰራት አንዲት አካል ቤተ ክርስቲያን በሕያውነት የምንኖር በአንድ ጥራ ስር ያለን ነን። አንድ ቤት ውስጥ ነን፣ አንድ ቤት ውስጥ ነን። እንዲያውም አንድ ሊቅ ምን ይላል? በአንድ ጣራ ስር እንኖራለን። ሕያዋን ናቸውና ጥራቸው፣ አክብራቸው፣ አመስግናቸው፣ አነጋግራቸው ይልና
ያን ጊዜ በቤተ ክርስቲያን አንድነት የምታምን ትሆናለህ ይላል። አይሰሙም ካልክ በቤተ ክርስቲያን አንድነት አታምንም። አያውቁም ካልክ በቤተ ክርስቲያን አንድነት አታምንም። ጠፍተዋል የሉም አይጠቅሙም ካልክ በቤተ ክርስቲያን አንድነት አታምንም ነው የሚለው። ቤተ ክርስቲያን ማለት ይህች እኮ ናት። አንድ ቁም ነገር ያዙልኝ። እዩ፣ በሞት ምክንያት የተለዩ ደጋግ ክርስቲያኖች፣ ቅዱሳንና ጻድቃን በሞት ምክንያት በስጋ ቢለዩ ከቤተ ክርስቲያን አንድነት ግን አልተለዩም። ከቤተ ክርስቲያን አካልነት ግን አልተቆረጡም። ከቤተ ክርስቲያን ህዋስነት አልተፈለጡም። የክርስቶስ አካል ቤተ ክርስቲያን አንዲት ናት። የላይኛዋ ወይም የታችኛዋ አንድ ጉባኤ፣ አንድ መንጋ፣ አንድ ህብረት ደርሳችኋል የተባለበት አብረን የምንኖርበት አንድ ላይ ነው የምንኖረው። እዩ፣ አሁን በገነት ቢኖሩም በሞት ምክንያት ግን አንድነታቸውን አላጡም። ለዚህ ነው ኦርቶዶክሳዊት ቤተ ክርስቲያን ሕያዋን ይስዕሉ በእንተ ሙታን፣ ሕያዋን የሆኑት ለሙታን ትጸልያለች፣ ሙታን ይስዕሉ በእንተ ሕያዋን፣ ሙታን ደግሞ ለሕያዋን ይጸልያሉ። ለምን? አንድ ላይ ነን። አልተለያየንም፣ አልተቆራረጥንም፣ አንድ ላይ ነን። በሰማያዊ ቤታችን በአንድ አባት ቤት ውስጥ ነው የምንኖረው። ይሄን በማስረጃዎች ላሳያችሁ። እየሰማችሁ ይህ ነው? ይሄን በማስረጃ ላሳያችሁ። እንዲህ ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 10 እንዲህ ይላል፣ አንድ ኃጢአተኛ ንስሐ በገባ ጊዜ በሰማይ ታላቅ ደስታ ይሆናል ይላል። ደግሞ አለው፣ አንድ ኃጢአተኛ በምድር ላይ ንስሐ ሲገባ በሰማይ ባለች የቤተ ክርስቲያን ጉባኤ ደስታ ይሆናል ይላል። እስኪ ልጠይቃችሁ፣ በምድር እኔና እናንተ ኃጥአን ንስሐ ስንገባ በሰማይ ያለች የቤተ ክርስቲያን ጉባኤ ደስ የሚላት ስለምታይ ነው ስለማታይ ነው? ጮክ በሉልኝ። ነው አይደለም? ካላየች እንዴት ደስ ይላታል? ካላወቀች እንዴት ትፈነጥዛለች? የማትረዳና ከዚህ አካልነት የተለየች ከሆነች እንዴት ምስጋና ታቀርባለች? አያችሁ፣ አንድ ላይ ነን። ያያሉ፣ ይሰማሉ፣ በዚህ ህብረት ውስጥ ነው ያሉት። ታዲያ ለምን ደስ ይላቸዋል? ቻት አላደረክላቸው? አልደወልክላቸው? ስልክ ቴክስት አላደረክላቸው? ለምን? አንድ ላይ ነን። ይቺ ናት ቤተ ክርስቲያን ማለት። እንዳትሰሟቸው፣ ያ የክርስቶስ አካል አይደለም። የለም የሚለው ራሱ የለም። ይቺ ናት ቤተ ክርስቲያን አንድ ላይ። ንስሐ ስንገባ ደስታዋ እኮ ወደ ህብረቱ ስለገባ ከጉባኤው ጋር ስለተቀላቀለ ከክርስቶስ ህዋስ ብልት አካል ስለሆንን እኮ ነው። አቤት ደስታዋ! አንድ ላይ ቤተ ክርስቲያን ማለት እቺ ናት። ምእመናን፣ ይሄንን የእግዚአብሔርን ቃል ደግሞ በተግባራዊ ክርስቲያናዊ ህይወት በቤተ ክርስቲያን ደግሞ የተገለጠውን ላስጎብኛችሁ። ከሰማችሁ በትራጃን ዘመነ መንግስት በ111 ዓመተ ምህረት አግናጤዎስ የተባለ ምጥው ለአንበሳ ታላቅ ሰማዕት ነበር። እግዚአብሔር ያሳያችሁ። በ111 ዓመተ ምህረት ነው ያልኳችሁ፣ በሁለተኛው መቶ ክፍለ ዘመን መግቢያ ነው። ገና ሐዋርያት ሰብከው ጥቂት እንደጨረሱ ነው። የሐዋርያት ተከታይ ነው። እዛው ወገኖቼ፣ ለጉዳዩ ቅርበት ያለው ሰው ለእውነቱ እውነተኛ ምስክር ነው። ደግሞ አለው፣
ለዘመኑ በጣም ቅርበት ያለው ለኡነቱ በጣም ጥቅርብ ነው። ለዚህ ነው ይሄን ምስክር ምናመጣው። ምን አላቸው? ደቀ መዛሙርቱ ከበውት ሳሉ ሰማይትነቱ ጊዜ ደርሷልና እኔ ለክርስቶስ ሰማይት ልሆን ቀርብ ያለው አላቸው። ያን ጊዜ በጣም ይወዱትና ያፈቅሩት ስለነበር እግሮቹ ላይ ተጠምጥመው ያለቅሱ ጀመር። አትሙትብን ይላሉ። እሱም እንዲህ አላቸው፣ ያለቀሳችሁ ለምን ልቤን ታራሩታላችሁ? እባካችሁ ጌታዬ ናፍቆኛልና ወደሱ ልሂድ አላቸው። ግድ ሲላቸው ለቀቁት። በረከቱ ይደርብንና የከበረው ሰማይት ቅዱስ አግናጢዮስ በአንበሳ ተሰብሮ ተበልቶ እንደ መገበሪያ ስንዴ ተፈጭቶ ሰማይትነት ተቀበለ። ደቀ መዛሙርቱ አንዱ የጻፈውን ታሪክ ነው ማነብላችሁ። በቤተ ክርስቲያን ታሪክ አለ። ቤተ ክርስቲያን ወፍ ዘራሽ አይደለች። አንዳንዶች በቤተ ክርስቲያን በ19ኛው መቶ ክፍለ ዘመን ሉተርና ካልቪን ዝዊንግል የመጡ ጊዜ አይደለም፣ እሱ ሌላ ዘር ነው። አይደለም፣ እውነቱን ነው። ቶማስ ኦዲን የተባለ አይሁዳዊ ፕሮፌሰር ዘ ሪበርዝ ኦፍ ኦርቶዶክሲ፣ የኦርቶዶክሳዊነት ዳግም ልደት ለብድራችን ያስፈልጋል ያለው እሱ ነው። ዛሬም ጄሮም፣ ዛሬም አትናቴዎስ፣ ዛሬም ሄሬኒዮስ፣ ዛሬም ማግናጢዮስ ለዚህች ምድር ያስፈልጋል ብሎ የጮኸው ፕሮቴስታንታዊ ምሁር ነው። በእነሱ ትምህርት ቤት የሚያስተምር አንብቡት መጽሐፉ ዘ ሪበርዝ ኦፍ ኦርቶዶክሲ። ገብቷቸዋል። መመለስ የጀመሩ አሉ። ነቅተዋል። ከቤተ ክርስቲያን አካልነት እንደተነጠሉ አውቀዋል። ኦርቶዶክሳዊነት ዳግም ሊያብብ ይገባል ብለው መጮህ ጀምረዋል። እኔ የምፈልገው አዝነን አለ ጸሐፊው፣ እያለቀስን እያለ አንዳንዶቻችን ተኝተን፣ አንዳንዶቻችን እያለቀስን፣ አንዳንዶቻችን አዝነን ተኮማትረን እያለ በረከቱ ይደርብንና ሰማዕቱ ቅዱስ አግናጢዮስ በመካከላችን ተገለጠ ይላል። ክርስቲያን ከሆናችሁ፣ መንፈሳውያን ከሆናችሁ፣ ከኃጢአት ከተለያችሁ የምትዘክሯትን እመቤታችን ቅድስት ድንግል ማርያምን ታዩታላችሁ። ቤታችሁ ትመጣለች፣ ደግሞም ትባረካችኋለች። ተገለጠ ይላል። ከዛስ እንባችንን አበሰልን፣ አቀፈን። ከዚያስ በመካከላችን ቆሞ መንፈስ ቅዱስ ያጽናናን ዘንድ ጸለየልን ይላል። ቤተ ክርስቲያን ማለት ይቺ ናት። ድል አድራጊዋ ከተዋጊዋ ጋር ጸሎት በሚባል እስትንፋስ የተሳሰረች ናት። የቤተ ክርስቲያን ሕይወቷ ጸሎት ነው፣ ምልጃ ነው፣ አንድ ላይ የተሳሰረች ናት። ጸለየልን አለ። ቤተ ክርስቲያን ማለት ይቺ ናት። እዩ፣ በእኔና በእናንተ ንስሐ የሰማዩዋ ጉባኤ ደስ ይላታል። እውነት አሰብ፣ እውነት አሰብ። ይሄው አሳዩዋችሁ። ደስ ያላት እኮ አንድ ላይ ስለሆነን ስናሸንፍ ኃጢአትን ደስ ይላታል። ለእናቴ ልኑርላት ትሉ የለ እናንተ ደጋግ ኦርቶዶክሳውያን? እስኪ ቢያንስ በ2017 ለሚወድ ቅዱስና ጻድቅ አጠገብ ላለው መልአክ እንኳን ኑርለት እስኪ። ምን ነው ለእናትህ ብቻ? ምን ነው ለአባትህ ብቻ የምትኖረው? ለሚወድህ፣ አጋንንትን ለሚቃወምልህ፣ ከአንተ ጋር አብሮ ለሚታገልልህ፣ ዙሪያህን ለሚከብህ፣ ሰፍሮ ለሚኖርልህ፣ ፋንድያ ለሚያፈስልህ፣ እቅፍ ድግፍ ለሚያደርግ ለተዘጋጀ መልአክህ እስኪ ኑርለት። ኃጢአትን ተውለት። አታከርፋው፣ አታሽተው። ሐሜት ሽታ ነው፣ ቁጣ ሽታ ነው፣ ኩርፊያ ሽታ ነው፣ ዝሙት ሽታ ነው፣ ጥል ሽታ ነው። ምን ሽታ የሌለናል? ዘረኝነት የሚባል ደግሞ ክፉ ሽታ ነው። አታሽተው። ይሄን እስኪ ልጠይቃችሁ፣ አሁን ያሳዩዋችሁ
የላይኞቹ በታችኞቹ ደስ ሲሰኙ አይደል ያሳዩዋቸው? ቤተ ክርስቲያን ማለት እቺ ናት አላልኳችሁ? እየሰማችሁኝ ነው? እናንተ ስለማትታዩኝ ትስሙኝ አትስሙኝ እግዚአብሔር ይወቅ። እኔ ግን መጮሄን አላቋርጥ። እንደምትሰሙኝ ግን ተስፋ አረጋለሁ። ባትሰሙኝም ችግር የለም፣ አንድ ነገር ከሰማችሁ ይበቃል። እናንተ የምትኖሩበትን ህይወት ነው እኔ የምተርከው። እኛ ደግሞ ምድር ያለ ነው ድል አድርገው በሰማያት ሲገቡ ደግሞ እንዴት ደስ እንደምንሰኝ ላሳያችሁ። አንድነታችን ቤተ ክርስቲያን የምትባለው ላስጎብኛችሁ። መጽሐፍ ቅዱስ እንዲህ ይላል፣ በሞቴ ስሙኝ እንዲህ ይላል፣ አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። ልድገመው፣ ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። ከሌሎቹ ብልቶች ጋር አብረው ደስ ይላቸዋል ይላል። ይሄንን ጥቅስ ያዙና ይሄንን ማብራሪያ ስሙ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ እያንዳንዳችን ክርስቲያኖች ደግሞ የዚች አካል ብልቶችና ህዋሳት ነን። አንብቡት አሁን የሰጧችሁን አንደኛ ቆሮንቶስ ምዕራፍ 12 እዛ ላይ ያለውን ነው ቃል በቃል አሁን ያልኳችሁ። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ናት፣ በቤተ ክርስቲያኒቱ ውስጥ ያለን ህዋሳት ብልቶች ነን እኔና እናንተ። አንዳንዶቻችን እንደ አይን፣ አንዳንዶቻችን እንደ እግር፣ አንዳንዶቻችን እንደ ጸጉር፣ አንዳንዶቻችን እንደ ጥፍር፣ አንዳንዶቻችን እንደ ልብ፣ አንዳንዶቻችን እንደ ኩላሊት ልንሆን እንችላለን። ግንስ ህዋሳት ነን። እዩ፣ ይሄንን ሐሳብ ትይዙና ከነዚህ ብልቶች አንዱ ሲከብር ሌሎቹ ብልቶች አብረው ደስ ይላቸዋል ይላል። ከብልቶች አንዱ ሲከብር ምን ማለት ነው? መክበር፣ መውጣት፣ ከፍ ከፍ ማለት የሚሉት በመጽሐፍ ቅዱስ ላይ ሞትን፣ ሰማዕትነትን ያመለክታሉ። ምሳሌ ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። ስላልሞተ ማለት ነው፣ ስላልከበረ ማለት ነው። ከብልቶች አንዱ ቢከብር ምን ቢሆን? ሰማዕትነት ቢቀበል አንዱ ቢከብር አለ፣ ሌሎቹ ብልቶች ከከበረው ሰማዕትነት ከተቀበለው ድል ካደረገው ከአሸናፊው ጋር ሆነው ሌሎቹ ብልቶች ምን ይላቸዋል? እዩ፣ በምድር ያለ ነው ድል ባደረጉቱ ደስ ይለናል። ለምሳሌ በሰማይታት በዓል ደስ ብሎን እልል እንላለን። ይቺ ናት ቤተ ክርስቲያን። እነሱ በንስሐችን፣ እኛስ በተጋድሎና በአሸናፊነታቸው። እነሱ በመመለሳችን፣ እኛስ ወደ አምላካቸው በመገስገሳቸው ደስ። ለምን? አንድ ላይ ስለሆን። ይቺ ቤተ ክርስቲያን ትባላለች ምእመናን። የእነሱ ድል ድላችን፣ የእነሱ ደስታ ደስታችን። እንደውም አንድ ሊቅ ምን ይላል? በሞቴ ስሙኝ፣ ትምህርቴን እያጠናቀቅኩ ነው እንዳላበዛባችሁ ብዬ። አንድ ሊቅ ምን ይላል? እነርሱ ተሰቃዩ፣ እኛ በድላቸው ደስ አለን። እነርሱ ታገሉ፣ እኛ በደስታ ዘለልን። የእነርሱ አክሊል የእኛ የሁላችን አክሊል ሆነን፣ የቤተ ክርስቲያን ክብር ሆነን ይላል አንድ ሊቅ። ደስ አለን በእነሱ ምን? ስቃይ። ስቃያቸው ማሸነፍ ነው። የክርስቶስን ማህተም ተሸክመው ዞረዋል። አያችሁ፣ እነሱ በመመለሳችን፣ እኛስ
በድላቸው ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ የሚለው መጽሐፍ ይሄንን እኮ ነው ደስ ይለናል እስኪል ጠይቃችሁ መንደር ውስጥ አንድ ሰው ቢሞት ምንድን ነው የምትሉት እልል ነው የምትሉት ወይስ እሪ ነው የምትሉት እ ምን አላችሁ ደሞ አታፍሩ ምሪ ነው የምንለው ትላላችሁ አይደል ምን አለባችሁ እናንተ እኔ ማጓጉል ምርጫ ሰጥቼ ነው የፈተንኳችሁ እኔ ጥፋተኛው ምን እናንተ ማምን ቅዱሳን አይደላችሁ ሶጣ በሰላም ሎጣ ቢየኩ ይኸውላችሁ መንደር ውስጥ እሪ ትላላችሁ እዚህ ግን ያ አንድ ሰማይትነት በአል ስታከብሩ ግን እሪ ነው የምትሉት ምንድን ነው የምትሉት እልል ነው የምትሉት ለምን ይመስላችኋል አያችሁ እኛ ተዋጊዎቹ ከድል አድራጊዎቹና ካሸናፊዎቹ ጋር አንድ ስለሆን ከብልቶች አንዱ ሲከብር አብረን ምን ይለናል ደስ ይለናል አብረንና ቤተክርስቲያንን እንደዚህ ተረዷት ምእመናን እንደዚህ እቺናት ቤት አብረን ለዚህ እኮ ነው ጸሎት ምልጃ ምን ቁም ነገር ነው ወገኖች ሌላ ሐሳብ እስኪ ላቀርብላችሁ በአካል ውስጥ ያለ ስሙኝ በሞቴ እየጨረስኩ ነው አይዟችሁ 40 ደቂቃ ሆኖኛል ከአምስት ደቂቃ በላይ አላበዛባችሁ እንዳትሄዱ ብዬ እኮ ነው በአንድ አካል ውስጥ ያሉ ህዋሳት ተለያይተው ነው የሚሰሩት ወይስ በአንድነት ነው የሚሰሩት እ ነው አይደለ በአንድነት እኮ ነው የሚሰሩት ተለያይተው እኮ አይሰሩ እዩ በአካል ውስጥ ያሉ ህዋሳት በአንድ ላይ እንጂ ተለያይተው እንደማይሰሩ መንፈሳዊው ህያው ዓለም እንዴት አድርጎ ተለያይቶ ይሰራል በአንድ ላይ ነው የምንሰራው ልቤ ሲያቆም ሰውነቴ ሁሉ ያቆማል እነት አሰብ በአንድ ላይ ነው በአንድ ላይ ነው አንድ ላይ ነው የምንሰራው ስጋዊው አካልና ብልቶች በአንድ ላይ የሚሰሩ ከሆነ መንፈሳዊው ዓለም ወይም ቤተክርስቲያን ውስጥ ባለው አካል አንድ ላይ ነው የምንሰራው አንድ ላይ ነው አንድ ላይ ነው ይሄንን በብዙ ማስረጃዎች ማሳየት ይቻላል አንድ እግዚአብሔር ቃል አንብብላችሁ በዚህ በቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ የታረ አምስተኛውን ማህተም በፈታ ጊዜ የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው ይላል ቅዱስ ዮሐንስ በራእዩ ልብ በሉ አምስተኛውን ማህተም በፈታ ጊዜ የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው ይላል ከመሰዊያ እዩ ከመሰዊያው በታች የታረዱትን የሰዎች ነፍሳት ሰማይታትን አየው ነው የሚለው ሰማይታትን አየው እዚህ ጋር ተቀሳ አርግል ለፈው ከዚህ መሰዊያ ዙሪያ ለምን እንደምንቀበር ታውቃላችሁ? ቀብራችንን ዝም ብሎ መዘጋጃ ማይፈጽ ቤተክርስቲያን አጸድ ውስጥ የሚሆነው ለምን ይመስላችኋል? እዩ በሰማይ ባለች ቤተክርስቲያን ጉባኤ ከመሰዊያው ስር ነው የሰማይታት ነፍሳት ያሉት። ከዚህ ከቤተ መቅደስ ከመሰዊያው ስር የኔና እናንተ ስጋችን ደግሞ ያርፋል። አብረን ምን አሉ መሰላችሁ? ቅዱስና ኡነት እኔ መፈልገው ይሄንን ነው ቅዱስና ኡነተኛ ጌታ ሆይ በመድር በሚኖሩት ላይ እስከመቼ ድረስ አትፈርድም አይሉ መሰላችሁ ምን አገባቸው ተበቀላሉታ ፍረዳሉታ አያችሁ አገባቸው አይመለከታችሁም አላላቸው ጥቂት ጊዜ እንደናንተ መከራ የሚቀበሉ ሰማይትነት የሚቀበሉ ስላሉ ጥቂት ጊዜ ረፉአልና ነጭ ልብስ አለበሳቸው ይላል ገዳዮች የሚኖሩት ሰማይታት ስለሚኖሩ ነው እደግመዋለሁ አሰቃዮች የሚኖሩት የሚሰቃዩ ስለሚኖሩ ነው ክርስትና ስለሚቀጥል ነው ሌላ ነገር እንዳይመስላችሁ እግዚአብሔር ፍትህ አጥቶ እግዚአብሔር ሳይኖር ቀርቶ እግዚአብሔር ፍርድ ጎሎበት እግዚአብሔር የራሳችሁ ጉዳይ ብሎ አይደለም ሰማይታት አሉ ይቀጥላል ክርስትና ግፉም ይቀጥላል ተገፊዎችም ይቀጥላሉ ገፊዎችም ግፉአንም አብረው ይኖራሉ ለዚህ ነው የሚቀጥለው
ሰማይታት ሰማይትነትን ቢቀበሉ ስለ ሕያው እግዚአብሔር ስለ ክርስቶስ መሰከሩ ሃይማኖትን አጸኑ። አንዳንድ ቅዱሳን ወይም ደጋግ ክርስቲያኖች ይህን ሰማይትነት ቢሸሹ ወንጌልን አሰፉ፣ ክርስትናን አበዙ። እነዛም ፈሪዎች አይደሉም፣ እነዚህም ችኩሎች አይደሉም። ይህ እግዚአብሔር ምስጢር ና ውረድ፣ አሁን ፍረድ እንዳትሉት ዝም በሉት። ከዚህ ውስጥ ለሰማይትነት የተቀመጠ ይኖር እንደሆነ ማን ያውቃል? ብቻ ብዙ ነጥብ አነሳው። አያችሁ፣ አንዳችን በአንዳችን ደስ የምንሰኘው በአንድነት ስለምንሰራ አንድ ህዋስና ብልት ስለሆነ ነው። ቤተ ክርስቲያን ማለት ይቺ ናት ወገኖች፣ ይቺ ነው ዛሬ ያጸኑት አባቶቻችን አንድነታችንን ያጸኑት። አንድ በምሳሌነት አነስ ቢልም ሌላውን ሁሉ ልተውና እቺን ምሳሌ ብቻ መስዬ ላብቅ እንዳላደክማችሁ። ሰሞኑን የኢትዮጵያ አትሌቲክስ ቡድን ወደዚህ ወደ ኦሎምፒክ ውድድር ሄዶ ደስ አላችሁ ወይስ አስከፋችሁ? አይ ቆዩ፣ ይሄ ጥያቄ እንደውም ጥሩ አይደለም፣ ፖለቲካ ሊሆን ይችላል። ምን አገባኝ ደስ አሰኛችሁ አስከፋችሁ እያልኩ ማወራው ተውት። ይሄ ለማንም እንት እንዳት ድምፁ ይለፍ ብዬ ነው ተውትና፣ የኢትዮጵያ አትሌቶች በዓለም አቀፍ ትራክ ላይ አስደናቂ ፊልም ያድርገው እኔና እናንተን ቁጭ ብድግ አድርገው ሲያሸንፉ ጊዜ ይከፋችኋል? ደስ ይላችኋል? ምን አግብቷችሁ ነው ደስ የሚላችሁ? አሮጣችሁ እናንተ ሶፋ ላይ ቁጭ ብላችሁ ተምነሽንሻችሁ የምን እሱ ደስታ ነው? እየሰማችሁ ያገባችኋል? አዎ ነው አይደለም? አዎ። አየ ያኛው ማለት አንተ ነህ፣ አንተ ማለት ያኛው ነህ። እውነት አሰብ። ኃይሌ ሲያለቅስ ያለቀስ ነው እኛ ነን። እውነት አሰብ። ባንዲራው እኛ ነን፣ ተወዳዳሪው እኛ ነን። ነው አይደለም? ለዚህ እኮ ነው አንድ ነን ደስታ ማለት ነው። እነሱ ሲጨርሱ ሲያሸንፉ ደስ ይለናል፣ እኛ ስንመለስ የላይኛዋ ቤተ ክርስቲያን ደግሞ ደስ ይላታል። ቤተ ክርስቲያን ማለት ይህችና ብዙ ነገር ማለት ናት። መጽሐፍ ቅዱስ በነቢያትና በሐዋርያት መሰረት ላይ ታነጻችኋል፣ የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነው ይላል። ነቢያት መሰረቶች፣ ነቢያት አምዶች፣ ምሰሶዎች፣ ሐዋርያት የሆኑላት ቤተ ክርስቲያን አምድና መሰረት ከሆኗት በኋላ አያገባትም ማለት እንደምን ያሳፍራል? ነውር ነው። ሐዋርያት በሰበሰቧት ባንዲት ቤተ ክርስቲያን እናምናለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።